ሰላም፣ እንዴት ናችሁ? ሚሚሻ ነኝ። እንደምንሰነበታችሁ? ዛሬ የሽንብራ አሳ እንዴት አድርጌ እንደምሰራ ላሳያችሁ መጥቻለሁ። ለሱ የሚያስፈልጉን ግብአቶቹን አዘጋጅቼ ይዤ መጥቻለሁኝ። እንግዲህ ለሱ የሚያስፈልጉን ሽንኩርት በደንብ ነው የሚያስፈልገው፣ ልክ ለዶሮ እንደሚያስፈልገው ያክል በርበሬ፣ የዝንጅብልና ነጭ ሽንኩርት፣ ኮረሪማ፣ የቲማቲም ድልህ፣ ጨው እና ቆንዶ በርበሬ ነው የኛው። እና ዛሬ ደግሞ የምሰራው በተልባ ዘይት ነው። ተልባ በጣም ለጤና ቆንጆ ነው፣ ጥሩ ነው። በብዙ መልኩ ተልባ ብንጠቀም ጥሩ ነው። በተልባ ዘይት ነው የምሰራው። ዛሬ ይዤው የመጣሁትን ወጡን በዚህ በእንደዚህ አይነት ተልባ ዘይት ነው የምሰራው። እንግዲህ እንዴት አድርጌ ደግሞ የሚቀጥለውን እንደማሰራ አሳያችኋለሁ። እንግዲህ ይኸው ድስቴን በሸክላ ድስት ነው የምሰራው። ድስቴን እዚህ ጋር ጥጃለሁኝ። በሸክላ ድስት ሲሰራ መቼም ጣዕሙ ልዩ ነው የሚሆነው፣ ሁላችሁም ታውቁታላችሁ። እንግዲህ ሽንኩርቴን እዚህ ገልብጬ የከተፍኩትን በሙሉ ቅድም እንዳልኳችሁ ያው ልክ እንደ ዶሮ ነው የምሰራው ብያችኋለሁ። ብዙ ሽንኩርት ነው ያደረግኩት። እንግዲህ ድስቴን እዚህ ጋር ጥጄ ሽንኩርቴ እስከሚበስል ድረስ ደግሞ እንግዲህ ይሄው እዚህ ጋር ያዘጋጀሁት የሽንብራ ዱቄቱ አለኝ። የሽንብራ ዱቄቱን እንዴት አድርጌ ያዘጋጅቼ እንደማቦካው አሳያችኋለሁ። አንድ ማንኪያ የበርበሬ ጨምርበታለሁኝ። ከዛ በመቀጠል ኮረሪማ፣ አንድ የሻይ ማንኪያ የሚሆን የኔ ማንኪያ ትንጥዬ ስለሆነች ነው ሶስት ጊዜ ያደረግኩት። አንድ የሻይ ማንኪያ ይበቃል። ከዛ እዚህ ላይ ዘይት እጨምርበታለሁ። እንዳልኳችሁ የተልባ ዘይት ትንሽ እጨምርበታለሁ። ሊጡን ሳቦካ እጨምርበታለሁ። ከዛ ጨው ጨምራለሁ ማለት ነው። አሁን ጨው ጨምርና ሁሉንም አንድ ላይ ቀላቀልና አቦካዋለሁ ማለት ነው። ይሄው ማሽኔን እዚህ ጋር አዘጋጅቻለሁ። እንግዲህ በደንብ ቀላቅዬ ወደ ማቦካበት ጨምርና በደንብ አድርጌ አቦካዋለሁ ማለት ነው። ሳቦካ ያው ዘይት ቅድም ያሳየኋችሁን ዘይት ጨምርበታለሁ። ከዛ በሞቀ ውሃ ነው የማቦካው። በሞቀ ውሃ ማቦካት የሚጠቅመን ነገር ልስልስ ያደርገዋል። አሁን ቂጣ ስንጋገር በደንብ በሞቀ ውሃ ሲቦካ ቂጣው ራሱ ይለሰልሳል። ስለዚህ ሞቅ ባለ ውሃ ጠብ እያደረግኩኝ እንግዲህ የምፈልገውን አይነት ቲክነስ ውፍረቱን እስከሚያመጣልኝ ድረስ ውሃውን ጠብ እያደረግኩኝ የሞቀውን ውሃ አቦከዋለሁኝ ማለት ነው። ይሄው እንግዲህ እንደዚህ በደንብ አድርጌ ሽት አድርጌ ነው ያቦካሁት። በደንብ ሲታሽ ሊጡም ራሱ ስለሚለሰልስ ለዛ ብዬ በደንብ አሽቸዋለሁ። አሁን እንደምታዩት እጅም አያጣብቅም፣ ደረቅም አይደለም፣ የተስተካከለ ሆኖልኛል። አሁን እሱን እንግዲህ እንደምፈልገው ሼፕ ሰራለሁኝ። እንግዲህ ይኸው ሽንኩርቴም እዚህ ጋር በደንብ እየበሰለልኝ ነው። ውሃውን መጠጥ እስከሚያደርግ ድረስ ትንሽ እጠብቀዋለሁኝ። ውሃውን ሲመጥ ያው ወደሚቀጥለው ግብአት ይሄዳለሁ። አሁን ትንሽ ውሃው ይምጠጥልኝ። አሁን እንግዲህ አቦካሁትን እዚህ ጋር አድርጌ በደንብ እንትን አድርገውና አስተካክለውና በምፈልገው አይነት ሼፕ እንግዲህ እኔ ልሰራው ያሰብኩት እንደ ኢትዮጵያ የተለያየ ቅርጽ እያደረግኩኝ ነው ልሰራ ያሰብኩት። ያው በኩኪስ መስሪያ ይሰራል፣ ቅርጽ ይወጣል፣ ምን ይላል። ግን እኔ ያው በኢትዮጵያ ስታይል ለመስራት ነው ዛሬ ያሰብኩት። በሸክላ ድስት ቅርጹንም እንደዚሁ በእጄ እያድበለበልኩ ለመስራት ነው የፈለግኩት። እንግዲህ እንዴት እያደረግኩ በሶስት አይነት ልሰራ አስብ ያለው ሶስት አይነት ሸፕ ቅርጽ አውጥቼ ልሰራ አስብ ያለው። እናንተ ደግሞ ያው በምትፈልጉት አይነት በምትፈልጉት በኩኪስ ቅርጽ ማውጫ ማድረግ ትችላላችሁ። በምትፈልጉት አይነት እያደረጋችሁ ቅርጽ እያወጣችሁ መስራት ትችላላችሁ። እንግዲህ አዲስ ለሆናችሁ ሰብስክራይብ በማድረግ የደወሏን ምልክት በመጫን በየጊዜው ፖስት የማደርጋቸው ነገሮች ይደርሷችኋል።
ለነባሮቹ ደግሞ ቪዲዮውን አይታችሁ ተከታተላችሁ ላይክ ሼር በማድረግ እንድታበረታቱኝ ጠይቃለሁ። እንግዲህ እናንተ ላይክ እና ሼር ስታደርጉ ነው ቻናሌም እያደገም ይመጣው። እንግዲህ ሁላችሁም ተከታተሉኝ። ይኸው ሽንኩርቴም እንግዲህ እየበሰለልኝ ነው። ይኸው ትንሽ ውሃ ይቀረዋል። ውሃውን እየመጠጠ ነው። ውሃውን እስከሚመጥ ድረስ አሁንም እያበሰልኩኝ እያማሰልኩ እጠብቃለሁ። ውሃውን ሲመጥልኝ እንግዲህ ተመልሰን እንገናኛለን። ይኸው ሽንኩርቴ እንግዲህ እንደዚህ ውሃውን መጠጥ አድርጎልኛል። አሁን በርበሬን እጨምራለሁኝ። አራት የሻይ ማንኪያ ነው። ሻይ ማንኪያው ተለቅ ያለ ስለሆነ ነው። አራት ጨምሬ አየዋለሁኝ። እስኪ ሽንኩርቱ ብዙ ስለሆነ አቀላቀልና ይብቀው አይብቀው ለመገመት መጀመሪያ በደንብ ላቀላቅለው እና ሊው አይ ቲንክ ትንሽ የሚያስጨምረኝ ይመስለኛል። ቲንክ ያስጨምረኛል። በርበሬ ሁለት ማንኪያ ጨምርበታለሁኝ ማለት ነው። አሁን እንግዲህ ይሄን በደንብ ሽት እያደረኩኝ ውሃ ጠብ እያደረኩ ከጎን ውሃ ፈላና በፈላ ውሃ ጠብ እያደረኩኝ በደንብ አሸዋለሁ ማለት ነው። ይኸው እንግዲህ ውሃዬን ከጎን የሚፈላውን ውሃ ጠብ እያደረግኩ ነው የማበስለው። ይኸው በርበሬም በደንብ እየተቁላላልኝ ነው። አሁን ደግሞ ጨውን ጨምራለሁ። ጨውን ጨምሬ እንዲበስል አደርጋለሁ። ብዙ ጊዜ ሽንኩርት ሳበስል ነው እኔ ጨው የምጨምረው፣ ግን እዚህ ላይ ከላይ ነው የጨመርኩት ከበርበሬው ላይ። ምንም ለውጥ የለውም፣ ግን ያው ከሽንኩርቱን በደንብ ስላበሰልኩት ለዛ ነው መጀመሪያ ከሽንኩርት ጋር ጨው ሲሆን ያበስለዋል ስለሚባል ከሽንኩርት ጋር ነው እኔ ጨው የምጨምረው። ዛሬ አልጨመርኩም። ይኸው ከዚህ ጋር ጨምሬዋለሁኝ። እንግዲህ ቀጥዬ ደግሞ የቲማቲም ድል ሆነ ጨምሬ አብሬ አንድ ላይ አሸዋለሁኝ ማለት ነው። ይኸው እንግዲህ የሽንብራ አሳውን በዚህ መልኩ በሶስት አይነት መልኩ ሰርቼ ጨርሻለሁኝ። እንደምታዩት ሶስት አይነት ቅርጽ ነው ያደረግኩት። ይሄን ደግሞ እንግዲህ እንዴት አድርጌ እንደምጠብሰው አሳያቸዋለሁ። የምሰራው በእንጀራ ምጣድ ላይ ነው ያደረግኩት። እንዳልኳችሁ ቅድም እንደ ኢትዮጵያ በእንጀራ ምጣድ ነው የሚሰራው አይደለ? እዛ ላይ ትንሽ ዘይት አድርጌ እጠርገዋለሁ። ምጣዱን ድንገት እንዳይጣበቅብኝ ብዬ ነው፣ ግን የሚጣበቅ ነገር የለውም። ያው ሳቦካውም ትንሽ ዘይት ስለጨመርኩበት አሁን ምጣዴ ላይ አድርጌ እሳቱን አስተካክዬ እጠብሰዋለሁ ማለት ነው። በዘይትም መጥበስ ትችላላችሁ፣ ኦቨን ውስጥ ማድረግ ትችላላችሁ። እኔ በዚህ ስለመረጥኩ ነው። ቀላልም ነው፣ በእንደዚህ ብትሰሩት ቀላል ነው። ኦቨን ውስጥ ቢገባ ልክ እንደዛው ሆኖ ነው የሚወጣ። በዘይት ሲጠበስም ቆንጆ ነው። ግን እኔ ዛሬ በዚህ መልኩ ነው ማድረግ የፈለግኩትና እንደዚህ አድርጌ ምጣዴ ላይ ሁሉንም አደርግና ከድኜ እያገላበጥኩኝ አበስለዋለሁ። ይኸው እንግዲህ የሽንብራሳችን እየበሰለ ነው። እንደዚህ እያገላበጥኩኝ አበስለዋለሁ። ከስር ያለው እየበሰለልኝ ነው። እንደዚህ እያገለባበጥኩ ሁሉንም የምፈልገው አይነት እስከሚደርስ ድረስ እያገላበጥኩኝ አበስለዋለሁ። ያው እንግዲህ እንደዚህ ቆንጆ ቃ ብሎ በስሎልኛል። አሁን አወጣዋለሁ ማለት ነው። በደንብ በስሎልኛል፣ የምፈልገውን ያክል ውስጡም በደንብ በስሏል። ይሄን አወጣዋለሁ ማለት ነው። ያው በርበሬም በደንብ እየበሰለልኝ ነው ከሽንኩርቱ ጋር። በደንብ በስሏል፣ በደንብ ተዋህዶልኛል። አሁን የሚቀጥለውን እንግዲህ የተፈጨ ነጭ ሽንኩርትና ዝንጅብሉን አብሬ ደግሞ አበስለዋለሁ፣ አንተከትከዋለሁ ማለት ነው። በደንብ ከበርበሬውና ከሽንኩርቱ ጋር እንዲዋሃድልኝ በደንብ አድርጌ አቆየዋለሁ። ከዛ በእሱን ካቀላቀልኩ በኋላ ጥቁር ቅመም ከበሶብላ ጋር አብሮ የተፈጨ ለማቁላያ ቆንጆ ነው። አንድ ማንኪያ ጨምርበታለሁኝ እሱን።
እሱ አብራት እንደዚህ ከቅመሙ ጋር ስናሸው ኦንጆ ነው። አብሬሱን በደንብ አሸዋለሁ ማለት ነው፣ አቁላላዋለሁ ማለት ነው። አሁን ሁሉንም ካቀላቀልኩ በኋላ ዘይቴን ጨምራለሁ ማለት ነው። እንግዲህ ቀደም እንዳሳየኋችሁ የተልባ ዘይት ነው የምጠቀመው። ዛሬ የተልባውን ዘይት አንድ 5 ሾርባ ማንኪያ የሚሆን 5-6 እንደ ወጣችሁ ብዛት። ለምን ሽምብራሳ በደንብ ዘይቱ ሲገባበት ነው የሚጣፍጠው። እሱን ጨምሬ አብሬ እንግዲህ ይሄው እያቁላላሁ በደንብ እስከሚዋሃድልኝ ድረስ እጠብቃለሁ። እንግዲህ ዘይቱም ቅመሞቹም ሁሉም በደንብ ተዋህዶልኛል። አሁን እከልሰዋለሁ ማለት ነው። የምፈልገውን ያክል የፈላውን ውሃ ጨምርበታለሁ። ወይ የሽምብራ ሳውን ከመጨመሬ በፊት የሚያስፈልገውን ያክል ውሃ መጀመሪያ ጨምራለሁ። ለምን ሽምብራ ሳውን ካስገባሁት በኋላ ውሃ አልጨምርም። ስለዚህ የሚያስፈልገኝን ያክል ውሃ እጨምርና የፈላ ውሃ ከዛ እሱ ሲፈላልኝ የሽምብራ ሳይን ጨምራለሁ ማለት ነው። አሁን እኔ የምፈልገው አይነት ቴክነስ ነው ያለው። ውህደቱ የምፈልገው ያክል ነው ያበስልልኛል። ኦልሬዲ ሽምብራ ሳውም የበሰለ ስለሆነ ለእኔ በቂ ያክል ነው ያለው። ከዛ ይሄው በደንብ ተስተካክሎልኛል። አሁን የሽምብራ አሳውን የተጠበሰውን እጨምራለሁ። አያችሁት? ውስጡ በደንብ ነው የበሰለው። ለእናንተ ለማሳየት ነው የቆረጥኩት። በደንብ ተስተካክሎ በስሏል። አሁን ሁሉንም እንግዲህ እጨምረዋለሁኝ ማለት ነው። ይህ እንግዲህ ሁሉንም እንደዚህ እያደረግኩኝ እጨምረዋለሁ። ይሄ አይፈርስብንም፣ በደንብ ስለተጠበሰ አይፈርስም። ግን ያው ተጠንቅቀን ማስገባት ስላለብኝ ነው እንጂ ምንም ቢሆን አይፈርስም። ሁሉንም እንደዚህ አድርጌ ጨምሬ ጨርስና በደንብ አድርጌ ያው አገላብጠውና አማስዬ እንዲንተከተክልኝ እተዋለሁ ማለት ነው። ትንሽ መንተክተክ አለበት። ሁሉም ከገባ በኋላ በደንብ ሆኖ እንዲንተከተክ እተዋለሁ ማለት ነው። ይኸው በደንብ እየተንተከተከልን ነው አሁን። እንዴት እንደሚያምር ሽታ ሁሉ እንዴት ቆንጆ እንደሆነ የእውነት ዶሮ ወጥ ነው የሚሸተው። ቅመሞቹም ሁሉም እንግዲህ የሽምብራሳ ዶሮ ወጥን ባለው የሽምብራሳ ዶሮ ወጥ ነው የሚመስለው። በጣም ቆንጆ ነው። እንግዲህ ትንሽ እንዲንተከተክልኝ አሁንም ተዋለሁኝ። ቆንጆ ሆኖልኛል። በጣም በጣም ቆንጆ ሆኗል። ያው በደንብ እየተንተከተከ ነው ያለው። አሁን መከለሻዬን ጨምራለሁ። አንድ የሻይ ማንኪያ የሚሆን የጨመርኩት እንዳልኳችሁ ሚጢጢዬ ስለሆነች ነው። የቅመም ማንኪያዬ በትክክለኛው አንድ የሻይ ማንኪያ ነው የሚሆነው። መከለሻውን ጨምሬ በደንብ አዋህደዋለሁ ማለት ነው። ይሄው እንግዲህ እንደዚህ እየተንተከተከልኝ ነው። በመጨረሻ ደግሞ ይሄው ኮረሪማ አንድ የሻይ ማንኪያ ኮረሪማ አደርግና በደንብ አቀላቅለዋለሁ። እንግዲህ እያለቀ ነው። እሳቴን በደንብ ቅነስ አድርጌ እያንተከተኩት ነው ያለሁ። በጣም ቆንጆ ሆኖ ምርጥ ሆኖ ነው የደረሰልኝ። ይሄ እንደው በጾም ጊዜ ጾም ባንጠብቅ ይሄን ለመስራት ጥሩ ነው ብዬ አስባለሁ። እንግዲህ ይሄው መጨረሻው ላይ ደርሻለሁ። በደንብ ተንተክትኮልኛል። በጣም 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 ቆንጆ ሆኗል። አሁን እንግዲህ እሳቴን አጠፋዋለሁ ማለት ነው። በተቀነሰ እሳት ነው ያለው፣ ግን ሸክላ ድስት ስለሆነ ነው። እሳቴን አጥፍቻለሁኝ። አሁን ይሄው ቆንጆ ሆኖ ደርሶልኛል። እንግዲህ ያማረ ዶሮ ወጥ ነው የሚመስለው። እንዴት አድርጌ ደግሞ እንደማቀርበው አሳያችኋለሁ። ይሄው እንግዲህ እንደዚህ አድርጌ ጨርሼ አቅርቤዋለሁ። ይሁት እንዴት እንደሚያምር ሲከፈት ራሱ ሽታው እንዴት ልዩ ነው የሆነው። በጣም ያምራል። በጣም ቆንጆ ሆኖ ነው የተሰራው። አይሆፕ ሰርታችሁ ትሞክሩታላችሁ ብዬ አስባለሁ። እስቲ ደግሞ እንግዲህ ቀምሼ ልንገራችሁ። በጣም ትኩስ ነው። እንግዲህ ለቅመስና ልንገራችሁ።
ያ ለመቆረጥ ትንሽ ትኩስ ስለሆነ ስላቃጠለኝ ነው። የሽንብራ ሳይሆን ውስጡን ከፍዬ ላሳያችሁ ስለፈለግኩ ነው። ትኩስ ሁኖብኝ ነው። ግን የሁላችሁ እንዴት ቆንጆ ሁኖ እንደበሰለ ውስጡ ሁሉ ቆንጆ ሁኖ ነው የበሰለው። በደንብ ደግሞ ቢቆይ ሲቀዘቅዝ ቅባቱም ሶሱም ውስጡ በደንብ ይገባል። ኦልሬዲ አሁን በትኩሱ እንኳ ያያችሁት እንደዚህ ገብቷል። ግን ሲቀዘቅዝ ሶሱ እዛው ዶሮስ እንደሱ ነው የምንለው አይደለ? ሲያድር ዶሮ ቅባቱ ወደ ውስጥ ይገባል፣ ቅመሞቹ እንደምንለው። ይሄም ልክ እንደዛ ሲቆይ ቅባቱ፣ ቅመሞቹ ምናምን ወደ ውስጥ ይገቡና በጣም ልዩ ያደርጉታል። በጣም ቆንጆ ነው። በጣም በጣም ቆንጆ ነው። እውነት ለመናገር የእውነት ዶሮ ወጥ ዶሮ ወጥ ነው የሚለው። እንግዲህ ሰርታችሁ ትሞክሩታላችሁ ብዬ አስባለሁ። አዲስ ለሆናችሁ ሰብስክራይብ በማድረግ የደወሉን ምልክት በመጫን በየጊዜው ፖስት የማደርጋቸው ነገር ይደርሳችኋል። ለነባሩ ዘመዶቼ ወዳጆቼ ደግሞ እግዚአብሔር ይስጥልኝ፣ ሁሌ ለምታደርጉልኝ ትብብር ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ይባርክልን። በሚቀጥለው ሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።